በጌታ መንፈስ ብዙ ሰዎች ያሳየኛል በጨለማ ውስጥ ያሉ ሰዎች ከዚህ በፊት በጌታ የነበራችሁ በልዩ ልዩ ድካም ባክ ያረጋችሁ እንደገና ጌታንም ያላገኛችሁ የእግዚአብሔርን ሥራ እስቲ እንኒ ብላችሁ የመጣችኋላችሁ ጌታ ኢየሱስ መስክሬ ዛሬ በእናንተ ላይ ብርሃን ይበራል ብርሃኑን ይዛችሁ ወደ ቤተሰባችሁ ትሄዳላችሁ ዛሬ ብዙ ጌታን መቀበል የሚገባችሁ ሰዎች እዚህ ያላችሁ ማንንም ሰው ሳትፈሩ ይሄ ቅባት በዚሁ እኔም እሱ እንጸልይላችኋለን የህይወታችሁ ታሪክ ይቀየራል መዳን በሌላ በማንም የለም እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ ስም እውነት መንገድ ህይወት የሆነው የእግዚአብሔር ልጅ ናዝሬቱ ኢየሱስ ነው አሁን ይሄ ኢየሱስ ይወዳችኋል እየሮጣችሁ ወደዚህ ጋር ተመጣላችሁ እኛ በአምልኮ እንቀበላ አሳልፏቸው ቶሎ ቶሎ እየሮጣችሁ ወደዚህ ጋር ነው ቶሎ ቶሎ አሳልፏቸው ዛሬ እንጸልይላችኋለን ቅባት በእናንተ ላይ ይመጣል ኢየሱስ ጌታችሁ ይሆንላችኋል ክብር ደግሞ ይዛችሁ ትሄዳላችሁ በሩጫ ቶሎ ቶሎ ነው ወደዚህ አላማ ይዞ የተሰለፈ የሚያስፈራው ያንተ ሰራዊት ጠላቱን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ባህር ተሻግሮ በምድረ በዳ ግንቱን ረጋግጦ ጥቂቱ ሕዝብ ከአንተ ጋር በዝቶ ርስቱን ጨበጠ ከብዙ በልጦ ሕዝብን አበዛ የአገሪቱ ሆነም ወሰና ስፋ የማዳን እጅን ለእኛ ዘረጋ የሮጣችሁ ቶሎ ቶሎ ነው ወደ ኢየሱስ ከጨለማ ወደ ብርሃን ከሲኦል ወደ መንግሥተ ሰማያት የመዳን ቀን ዛሬ ነው ኢየሱስ ይወዳችኋል እየሮጣችሁ ነው አሳልፏቸው ብዙ ወጣቶች አላችሁ በጨለማ ውስጥ ያላችሁ ቶሎ ቶሎ አምልጡ እናንተ ወጣቶች እናንተ ወጣቶች ቶሎ እየሮጣችሁ ነው የናዝሬቱ ኢየሱስ ይወዳችኋል ሕይወት ይሰጣችኋል ታሪካችሁን ይቀይረዋል አንተ እመን አንተና ቤተሰቦች ትድናላችሁ ይላል እየሮጣችሁ ነው ከሲኦል ወደ መንግሥተ ሰማያት ከድቅድቅ ጨለማ ወደሚደነቅ ብርሃን ብዙ ሰዎች እየመጡ ነው አጨብጭቡላቸው እስቲ አሳልፏቸው ቶሎ ወደ ኢየሱስ በሩጫ ቶሎ ነው አላማ ይዞ የላችሁ የታምራት ሁሉ ትልቅ ታምራት ትንቢት አይደለም ፈውስ አይደለም አጋንንት ማውጣት አይደለም የነብሳት መዳን ነው የሰው ልጅ የጠፋውን ሊፈልግና ሊያድን ነው ከሰማይ የመጣው ዛሬ ለእናንተ መዳን ይሆንላችኋል ብዙ ወጣቶች አላችሁ ቶሎ እየሮጣችሁ ነው አባቶች አላችሁ እናቶች አላችሁ በልዩ ልዩ አይነት ሃይማኖት ውስጥ ያላችሁ ሃይማኖት አያድንም ስለኛ የሞተው ደሙን ያፈሰሰው ከሙታን በሶስተኛው ቀን የተነሳው የእግዚአብሔር ልጅ ናዝሬቱ ኢየሱስ ነው እሱ ይወዳችኋል ቶሎ እየሮጣችሁ ነው ወደዚህ ብዙ ደግሞ አላችሁ ከዚህ ቀደም በጌታ የነበራችሁ በልዩ ልዩ ኃጢአት ምክንያት ባክ ያረጋችሁ ሕይወታችሁ የደከመ ኢየሱስ ይወዳችኋል ኢየሱስ እንደገና አምላክ ነው እየሮጣችሁ ነው እናንተም ቶሎ ኑ ዛሬ የምትታረቁበት ቀን ነው ከጌታ ጋር እየሮጣችሁ ቶሎ ሰተሞላ በጌታ መስጋና ከዘም የምበል የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና መደር ሰተሞላ በጌታ መስጋና ይውላችሁ ጌታ እየተናገረኝ ነው ገና ዛሬ ከጨለማ ወደ ብርሃን መውጣት ያለባቸው 376 ሰዎች ውስጥ አሉ ፈርተዋል ጌታ ኑ 376 ሰዎች አሁን መልእክት መጥቶላችኋል በፍጥነት ኑና ህይወታችሁን ለኢየሱስ ስጡ 5 ደቂቃ ሰጣችኋለሁ ቶሎ መንገድ አሳልፏቸው 376 ሰዎች ያልወጣችኋላችሁ አሳልፏቸው ቶሎ ነው ብዙ አባቶች ብዙ እናቶች ብዙ ወጣቶች አላችሁ አሳልፏቸው ኢየሱስ ይወዳችኋል በሩጫ ቶሎ ነው 5 ደቂቃ ሰጣችኋለሁ እኛ ቃል እናወጣባችኋለን እንጸልይባችኋለን
ከዛሬ ቀን ጀምሮ ታሪካችሁ ይቀየራል። ጌታ ይባርካችሁ። ቶሎ ቶሎ ነው ብዙውን እያመለጠ ነው። ቶሎ ቶሎ ነው ሰይጣንን አሳፍሩት ከጨለማ ወደ ብርሃን። እንደም ላጋችን ያለ ዳዳጊ ከቱ ይታል ተወዳዳሪ ጮሃትን ሰምቶ መስገንዶች ዘይትም ቀባ ባደባባዩ በቤቱ ተግሉ የሚያለመልም እንደ ዘንባባ ህዝብን አበዛ የአገሪቱ ደም ወሰን አሰፋ የማዳን እጅ ለእኛ ዘረጋ ህዝብን አበዛ የአገሪቱ ደም ወሰን አሰፋ የማዳን እጅ ለእኛ ዘረጋ የሰላም እጇን ቅንጣት ብዘራ ጌታ በምድር እንድትበዛ ያጎልበተኛው መቶ ረገጣት የማትበግል መስላው መዛዛ ግን አልተሰካም አምልጣ ወጣ። ሃሌሉያ። ጌታ መልካም ነው። አባቴ እየጠየቀ ነበረና በዚሁ ያሉ ይቀጥል። ምንድን ነው ያለው? በርካታ ሰዎች ጥሪ ያለባችሁ ሰዎች በጌታ ቤት በጣም የነበራችሁ ትናንትና በተለይ ኮንዲሽን የነበራችሁ ሰዎች በአንዳንድ ምክንያት ደክማችኋል። አንዳንድ ሰዎች በእግዚአብሔር ሰዎች ምክንያት እሱ የእግዚአብሔር ሰው ሆኖ እንዲህ ከሆነ ብለው ማለት ነው ወደ ላይ ያላችሁ ሰዎች አላችሁ። በሰው ምክንያት በቸርች በአንዳንድ ቦታ ያላችሁ ሰዎች ሁሉ በቸርች ውስጥ ካለው ነገር የተነሳ ወደ ላይ ሁሉ ተመለሳችኋል። እዚህ ቆሜ ምንድን ነው የምሰማው? ይኸውላችሁ አንድ ምክር ይመክራችኋለሁ። የሞተልሽ እንትና አይደለም፣ የሞተልሽ እንትና አይደለም፣ የሞተልሽ ኢየሱስ ነው። አሜን አሜን። ስለዚህ በየትኛው ኮንዲሽን ከቸርች የወጣችሁ ሰዎች አላችሁ፣ የደከማችሁ ሰዎች፣ ጌታን የምትወዱ ግን የደከማችሁ ሰዎች። ሁለተኛ ነገር በአንዳንድ ኃጢአት ምክንያት ማለት ነው በጣም ተይዛችሁ ማለት ነው ከጌታ በጠሪቃችሁ ያላችሁ ሰዎች አላችሁ። ጌታ ዝም ብሏል። ያው ዝም አለ ማለት በርታ ጥሩ ስራ ሰርታ ማለቱ አይደለም። ይህንን ግን ጠብቆ ነው። አንድ ነቢይ ባለበት ቦታ ላይ ከጌታ ጋር መታረቅ አለ፣ ህይወት መለወጥ አለ፣ ታሪክ መቀየር አለ። ስለዚህ እጅግ በጣም ጌታን የምትወዱ በዛሬ ቀን ወደ ጌታ መመለስ ያለባችሁ ሰዎች አላችሁና እኔ በራሴ አንድ ደቂቃ ልስጣችሁ። ቶሎ ብላችሁ ከመጣችሁ እኔ እጸልላችኋለሁ፣ ጌታ መልካም ያደርጋል። በጎን ያለው ሶናቲ ወንድማቲ ጓደኛቲ እሱ ብቸኛ አምላክ እሱ ነው የሚያድን አንተ እንኳን ያለበት ህይወት ልጸልላችሁ። ቶሎ ትመጣላችሁ። አንዴ እናጨበጭባለን። ሲ ኑ እስቲ አንዴ ቶሎ ነው ሰደ ደስ የምበል የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና ደስ የምበል የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና ጌታ በመንፈሱ በቃሉ መርምሩ ስራችንን ሁሉ በንግር ዝርዝሩ በእውቀቱ ተደከረ በኖሯችን አፍር ነሳ ገብተናል ይቅር በለን ብለን ከዚህም የምበል የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። ሃሌሉያ። የቀራችሁ ሰዎችም ኑ፣ ኢየሱስ ይወዳችኋል። ወደዛ አካባቢ አንድ ወጣት ልጅ ያለው ፕሊዝ፣ ኢየሱስ ይወዳል። ህይወትን ለኢየሱስ ስጥ። ያለህበት ሁኔታ መጥፎ ሁኔታ ነው። ከጥሩ ካልሆኑ ጓደኞች ጋር ነው የምታሳልፈው። የምታደርጋቸው ነገሮች በአጠቃላይ መልካም ነገሮች አይደሉም። ስም ሰላሙ ነው የሚባለው። ኢየሱስ አንተን ለትልቅ አገልግሎት ሊቀባ ይፈልጋል። ና ህይወትን ለኢየሱስ ስጠው፣ ዛሬ ትቀባለህ ማለት ነው። ና ሳትፈራ ና ውጣ። ወጣት ልጅ ነህ። አሁን ራሱ የመጣህለት አላማ ለመጥፎ ነገር ነው። እኔ ያው መናገር አልፈልግም። ስም ሰላሙ ይባላል። ቶሎ ና ወደዚህ።
አሳለፉት አዎ መጥቷለም ና ያጨበጨበልስ ለጌታ ክብር እስቲ ያጨብጭቡ ባካች እሺ ከፍ አድርጉ እግዚአብሔር ይባርክ እሺ አንተን ጌታ ለአገልግሎት ይፈልጋል ከፍ አድርጉ ሁለት እጆቻችሁን እኔ የምለውን ከኔ ጋር ጮክ ብላችሁ ትላላችሁ እግዚአብሔር ሆይ እኔ ኃጢአተኛ ሰው ነኝ ከዛሬ ጀምሮ ዓለምን ሰይጣንን እክዳለሁ ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ ኃጢአቴን በሙሉ በክርስቶስ ደም ደምስስልኝ ልጅ አድርገኝ ስሜን በሕይወት መጽሐፍ ላይ ጻፍልኝ ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን ሲጆቻችሁን አውለብልቡ እንደዚህ አውለብልቡ ደስ ያለው ሰው ለጌታ ክብር ለልታና ጭብጨባ አውለብልቡ ሃሌሉያ አላማይዞ የተሰለፈ የሚያዘራው ያንተ ሰራው ጣላቱን ሁሉ ያሸነፈ ባተመረን ከነዳሪ ባህር ተሻግሮ በመድረ በዳ ገንጦረጋቁ ተቀቶ ህዝበ ካንተ ጋር መስቶ ክርስቶስ ጠበቀ ከብዙ መጥቶ ሁለት እጆቻችሁን ከፍ አድርጉ ወደ ላይ ከፍ አድርጉ አይኖቻችሁን ጨፍኑ እግዚአብሔር ሆይ ጸልያለሁ በቃልህ በቤትህ ስር ሰደው ክርስቶስን መስለው መኖር የሚችሉበት ልዩ ጸጋ ይለቀቅላቸው ማንኛውም ከዘር ማንዘራቸው እየተላለፈ የመጣ መርገም በሽታ ደዌ የአጋንንት አሰራር አሁን ከላያቸው ላይ በኢየሱስ ስም የተነቀለ ይሁን አሜን ይለቀቃቸው በኢየሱስ ስም ጨፍኑ አይኖቻችሁን ማንኛውም የጨለማ መንፈስ ተነስ ከላያቸው ላይ ወደ ከውስጣቸው የጮክ በኢየሱስ ወደ ከውስጣቸው በጌታ በኢየሱስ የሞት መንፈስ የብተት መንፈስ የጥንቆላ መንፈስ የዛር መንፈስ ወደ ከውስጣቸው በኢየሱስ ወደ ከውስጣቸው በኢየሱስ ከላያቸው ላይ አሁን ተነቅለ ሂድ ማንኛውም በሽታ ማንኛውም ደዌ በኢየሱስም ከውስጣቸው ላይ የተነቀለ ይሁን የተነቀለ ይሁን የተነቀለ ይሁን በኢየሱስ አገልጋዮች ቶሎ የወደቁትን አንሷቸው ይው የወደቁን አንሷቸው ወደ ከውስጣቸው ይው ይጥላቸዋል በየቦታው ተስ የጨለማ መንፈስ የቡዳ መንፈስ የድግምት መንፈስ ወዳጃቸው ከውስጣቸው ወደ ከውስጣቸው በጌታ በኢየሱስ የሚወልቁትን አገልጋዮች ቶሎ ቶሎ አንሷቸው በጌታ በኢየሱስ የእግዚአብሔር እሳት ማንኛውም ገለባ ከላያቸው ላይ የተቃጠለ ይሁን የተቃጠለ ይሁን በኢየሱስ የተቃጠለ ይሁን በኢየሱስ አንሷቸው የሚወልቁትን አንሷቸው እንዳይረገጡ ቶሎ ቶሎ አንሷቸው አንሷቸው ቶሎ ቶሎ አገልጋዮች አንሷቸው ይዛችሁ ወደ ጸሎት ክፍል አንሷቸው እንዳይረገጡ አንሷቸው ቶሎ ቶሎ ያ ያው ብዙዎችን ጌታ እየፈታቸው ነው ሃሌሉያ